ሼር ፕሮጀክት የአውሮፓ ህብረት በመስራቅ አፍሪካ ለሚገኙ ሀገራት የሚያደርገው ድጋፍ ነው። በባለ ኢኮሪጅን ከአውሮፓውያኑ 2014 ጀምሮ ተግባራዊ ተደርጎ ከነበረው ከሼር ፕሮጀክት አንድ ከተገኙ መልካም ተሞክሮዎች በመነሳት ሼር 2 በዞኑ በሚገኙ 16 ወረዳዎች በአምስት መንግስታዊ ያልሆኑ ድርጅቶች አማካኝነት መተግበር ከጀመረ 3 ዓመታት ሆኖታል። የአውሮፓ ህብረት ሼር 2 ፕሮጀክት ትኩረት ሰጥቶ ከሚያከናውናቸው ስራዎች አንዱ የተፈጥሮ ሀብት ልማት ነው። አረንጓዴያማው የባሌ ሰንሰለታማ ተራሮች ጥብቅ ደን ከፍተኛ የጫካ ቡና መገኛ ነው። ይህን ወፍ ዘራሽ የሆነውን ቡና በመልቀምና ለገበያ በመዋል የሚተዳደሩት የአካባቢው ገበሬዎች ታዲያ የደኑን ይዞታ በመከፋፈል አለፍ ሲልም ደኑን በመመንጠር የቡና ዛፍ ይዞታቸውን የማስፋፋት ስራ ይሰራሉ። ይህ ተግባር ደኑን በከፍተኛ ሁኔታ አደጋ ላይ እየጣለው መጣ። ቡና በደዳ ጅረ ቡኒ ሚታሮ በዳዳ በፊት ቡናችን ማዶ ደን ውስጥ ነበር። ጥበቃም ስለሌለው በዝንጀሮ ይበላብናል፣ መንገደኛም እንደፈለገ ይለቅምብን ነበር። ስለዚህ ምን ማድረግ እንችላለን? እኛ ከጫካ ውስጥ መውጣትና ወደ ፋርምላንድ መምጣት እንችላለን ብለን እሱን ሰራንበት። ወደ 3000 ሄክታር ፕላን አድርገን ነው እየሰራን ያለ ነው። በዚህ በደሎመና አካባቢ የፕሮጀክቱ አስፈጻሚ የሆነው ፋርም አፍሪካ የተሰኘ መንግስታዊ ያልሆነ ድርጅት በአንድ ድንጋይ ሁለት ወፍ እንዲሉ አንድም ደኑን የማትረፍ አንድም የቡናውን ጥራትና የገበሬውን ህይወት የመታደግ ስራ መስራት ጀመረ። የደን ማህበሩ ችግኝ ያዘጋጃል፣ እኛ ሰፖርት እናደርጋለን። ለአርሶ አደሩ ይከፋፈላል። አርሶ አደሩ በራሱ ማሳ ላይ ይተክላል። አሴም ታይም ለቡናው ዛፍ የጥላ ዛፍ አስፈላጊ ስለሆነ የዛፍ ችግኝ ማህበሩ ይተክላል። አማሬ ኑቲ ውጅተን ዩኒቨርሲቲ ሉንጊዜ ረን። አሁን ግን በአውሮፓ ህብረት የገንዘብ ድጋፍና በሼር 2 አማካኝነት ይህን ስራ አሰልጥኖ ችግኞችን በማቅረብ ከደን ወጥተን በራሳችን ጓሮ ላይ ቡና ተክለን በቅርበት እየተንከባከብን ተጠቃሚ እንድንሆን ከተደረገ 3 ዓመት ሆኖታል። ቡና ከኪሳችንም ከኑሯችንም ቁርኝቱ ከፍተኛ ነው። ይህን ከተከልን 3 ዓመት ነው። በአራትና አምስት ዓመታት ውስጥ ቆንጆ ምርት አገኛለሁ ብዬ ተስፋ አደርገው። አሁን ራሱ ፍሬ መስጠት ጀምሯል። እንግዲህ በቀጣይ ለዘር ለቤት የምንጠቀመውን አስቀርተናል። ቀሪውን ሽጠን ተጠቃሚ እንደምንሆን አስባለሁ። ለዚህም የአውሮፓ ህብረትና ሼር 2ን አመሰግናለሁ። ፕሮጀክቱ በሚሰራባቸው 5 ወረዳዎች ውስጥ ለሚገኙ የቡና አምራቾች ማህበር የቡናው ጥራት ተጠብቆ ለገበያ እንዲቀርብ እነሱም ከምርታቸው ተጠቃሚ የሚሆኑበትን መንገድ ቀይሷል። ነከና ወርገምታ አውሮፓ ይሳንቱሉ ቀርቃሬ ይህን ማሽን የአውሮፓ ህብረት ነው ከሼር ጋር በመሆን ያበረከተልን። በዚህ አካባቢ ቡና በብዛት ያለ በመሆኑ ቡናችንን በጥራት መፈልፈል እንድንችል ለውጭ ገበያም ጭምር እንድናቀርብ 45 ማህበራትን ላቀፈው ማህበራችን ይህን ማሽን ተበርክቶልናል። ፋርሚ ኦሊንታዬ ኢሳ ኑቀርቃሬ ዳበተ ሼርቱ ኑቀርቃሬ ኢሳንቱ ኑክነቻ ደማሽነካ ወደ ማህበሩ ለመፈልፈል የሚመጣው ቡና እንዳይባክን ማቆያ መጋዘን እንዲሁም ጽፈት ቤት ገንብቶላቸዋል። ይህ ፕሮጀክት ማህበራችን ከተቋቋመ 6 ዓመታትን ያስቆጠረ ቢሆንም ይህን ማሽን መግዛት የሚችል አቅም የለውም። እነዚህ ድርጅቶች ግን በወረዳው ላይ ያለውን የቡና ጸጋ ተመልክተው በማህበራችን ውስጥ የታቀፉትን አባላት ለማገዝ ይህን የመሰለ ማሽን ስለገዙልን በማህበሩ አባላት ስም አመሰግናለሁ። ባዬ ባዬ ምሴሰነ መቃ በከምሴሰ ምናዱ ብጅሩ ሰንበከቡኤ ባዬ ሰንገልቶ ሜዳ ደፊኑገ ጃራማና ኸያ ብኖኸና ደ ደፊኑገ ጅብናና ኻፉዴ ማብናን ኩኑ ሱዴ ማማካኑ ጎዛ ዲግዴ አርካ ሰፍሰፍ ጂ ኻደ ደ ሉጊ ኸኒ ኻና አትሌ ነዱር አረምታ ወቃያኔ አረምናቴ አኔ አኻፋቲን አረምታ ሜዳ ደፊሉክ ብኖኸ ደፊሉክ